እኔ እዚህ ጋር አሁን ማለት ነው ልብሴን ብቀያይር የብራንድ ይሰለቻችኋል። መንሱርን ዋቴ ከማለት በጭራሽ አልወጣ። ዋቴ ውሸታ ዋቴ ነው በቃ። ሰላም ሰላም ውድ ቻናላችን ተከታታዮች፣ በመግቢያችን ላይ ሲጮህባችሁ የነበረው ግለሰብ እዮዳብ ረዳ ይባላል። ሰሞኑን ከዮኒ ማኛ ጋር ዱላ ቀረሽ ስድድብ ላይ ናቸው። ሁለቱም ግለሰቦች መንሱር ጀማልን አንደኛው ሲያስፈራራ ይራል እየነገርኩ ነው፣ ይሄ የመጀመሪያ ማስጠንቀቂያ ነው። ሌላኛው ደግሞ በመንግስቴ ያስብሃለው ከኔ ጋር ሁን እያሉ ይጣሉበት ይገኛል። ምክንያቱም እንዳልኳችሁ ማለት ነው እኔ ጠቅላይ ሚኒስትር በመሆንበት ጊዜ መንሱር ጀማል የኢትዮጵያ ፕሬዝዳንት እንደማደርገው ተናግሬያለሁ። መንሱር በበኩሉ ይበለኝ የእጄን ነው ያገኘሁት እያለ ነው። መንሱር ወደ ሶሻል ሚዲያው ሲመጣ ብዙ ነገር መባል እንደሚችል አውቃለሁ። የግጭታቸው መንስኤ እስከምን ድረስ የሚለውን ይዘን መተናል፣ ተከታተሉን። ከዚያ በፊት ግን አንድ ቀለል ያለ ጥያቄ ጠይቀን እናንተን ተከታታዮቻችንን ለአምስት ሰዎች የ100 ብር ካርድ ለመሸለም አስበናል። መልሳችሁን ኮሜንት ላይ አስቀምጡልን። ጥያቄው እንደሚከተለው ነው። የአጎቴ እህት የወንድም ልጅ አባት ለእኔ ምን ነው? ለጥያቄውና መልሱ መልካም እድል እየተመኘን ወደ ቪዲዮ። Do you miss me at all? በሰላሙ ጊዜ ዮኒ መንሱርን አትናገሩብኝ ቅንቅናሞች እያለ ሲናገር ማየታችን የቅርብ ጊዜ ትዝታ ነው። ወንድ ቅንቅናም እንዴት ያስጠላል! አብዛኞቹ የመጡት አይቻለሁ፣ ወንዶች ናቸው ቀንቶ የመጡት። ሴቶች እንኳን ቀንተው አልመጡበትም። ሴቶች ወንዶች ናቸው ወጣው። መንሱር ጀማል በፊት አውቃለሁ አንተን፣ እንትና ሹፌር ነበርክ በዳ። እዮዳብ እና ዮኒም ለአንድ ዓላማ ተሰልፈው ግጭ የአራድዬ ልጅ ሲባባሉ አይተናል። ሄይ ሚኪ ማይኮ እንዴት ነህ? ሰላም ነህ? ከዩቲዩበሮች መካከል በጣም የምመቸኝና ማደንቅ አንተ ነህ። አንድ ቻሌንጅ ማድረግ ፈልጋለሁ፣ ብዙ ሰዎችን ማለት ነው፣ ወንድምና እህቶችን። በብዛት ውጭ ሀገር ያለ ነው ወንድምና እህቶች ጥሩ ነገር ሲሰሩ ማበረታታት አለብን ብዬ አስባለሁ። ስለዚህ እኔ ምንድን ነው ቻሌንጅ የማደርገው እዚህ ፔጁ ላይ በሌላ ስልክ ነው የምጠቀመው፣ ይቅርታ። እናንተ ማበረታቻ ብላችሁ መስጠት የምትፈልጉትን ነገር ለማይኮ ማድረግ ስለምትችሉ፣ በተለይ ውጭ ያላችሁ ሰዎች ይሄ ልጅ ዝም ብላችሁ ኢንተርቴን እየተደረጋችሁ ነው፣ ዝም ብላችሁ እያዝናናችሁ ነው ወንድማችን፣ እና ይህንን ነገር ለሱ እንድናግዘው ቻሌንጁን እኔ ጀምራለሁ። ታዲያ ይሄ በሶስቱ መካከል የነበረው የፍቅር አዙሪት ወደ ለየለት አምባጓሮ በወራት ውስጥ እንዴት ሊቀየር ቻለ? ምድረ የቲክቶክ ዘመናዊ ለማኞች፣ ዩቱብ ጡረተኞች፣ ፌስቡክ አርበኞች፣ እቺን ቪዲዮ ለመንሱር አድርሱልኝ። ትንሽ ነው ምላት። እኔ መጀመሪያ ሹክሹክታ ላይ ገብታችሁ ማየት ትችላላችሁ የሱን ጉድ፣ ወይም ደሩዘ ሀረሩ ላይ ገብታችሁ ማየት ትችላላችሁ። እነሱ ያልጠቀሱት ሁለት ነገሮች አሉ፣ እኔም እነግራችሁ። ነገሩ እንዲህ ነው። ሰኔ 11 2014 በንጹሃን አማሮች ላይ የተደረገ ዘግናኝ ጭፍጨፋ ማግስት መንሱር አንድ ቪዲዮ ይለቃል። አሜን አሜን፣ የምንወደውን ፕራይም ሚኒስቴራችንን በጠዋቱ አሳየህን። መንሱር ጀማል የሆነ ነገር ለጥፎ ነበረ፣ አብይን መኪና ውስጥ እየነዳ ለተቸገሩ ይንከራተታል ብሎ ለጥፎ ኮመንት አድርጌበት አጥፍቶታል። ቢያንስ ሰው በሚደማበት ሰዓት እንደዚህ አይነት ነገር ስለጥፍ በደንብ አክብሬ ያወራውን ያህል እነግረሃለሁ፣ በአናት ዘቀዝቃለሁ። የዮኒ ማኛን ብስጭት የተረዳው መንሱር የዮኒን ቪዲዮ ዲዩት በማድረግ በቲክቶክ ላይ ይቅርታ ይጠይቃል። ማስጠንቀቂያ ነው ማስጠንቀቂያ ነው። መንሱር ጀማል ተጠንቀቅ። ፉን ፉን ለኢትዮጵያ የሚጠቅማት አይደለም። ህዝባችን እያለቀሰ አንተ ስለ አብይ ጀግንነት ልታወራኝ ከመጣ አፕራምሽ እውነቱን አውጠዋለሁ ጉዱን። እኔ ቦታ የማልሰጣቸውን ሰው ብዙ ጊዜ ሪሰርች አላረግም። ብዙ ዶክመንት አመጣለሁ። ከዛ በኋላ ነገሮች ይበላሻሉ። ስለዚህ ጥንቃቄ አድርግ። ይህ በእንዲህ እንዳለ እዮዳብ ሌላ ቪዲዮ ይለቃል።
መርጦ አልቃሾች፣ መርጦ ዘፋኞች፣ ብሔራችሁን እየመረጣችሁ የምታለቅሱ፣ ብሔራችሁን እየመረጣችሁ የምትዘፍኑ listen to me። ትናንትናም የዛኛው ብሔር ይህን ሲያደርግ ነበር። እናም በሶስቱ ግለሰቦች መካከል የነበረው የግንኙነት ገመድ ይወጠራል። ታዲያ ዘሐበሻ የዩቲዩብ ቻናል ዮኒ መንሱርን ያስፈራራበት ይሆን ሌላ ባይታወቅም የመንሱርን ገበና ሁሉ ይዘረግፈዋል። በዙም ሳይቆይ በፖሊስ ታስሮ ተወሰደ። የውጭ ሀገር ቪዛ አሰጣቸዋለሁ እያለ ሰዎችን ሲያጭበረብር ነበር የተያዘው ትላለች። በተለይ አንዷን ነርስ ለካናዳ ቪዛ የእናቷን ቤት አሽጦ ሊሰወር ሲሞክር ፖሊሶች ይዘው ቀፈደዱት። የበሰበሰ ዝናብ አይፈራም ያለሚመስለው መንሱር በኢዮዳብ ላይቭ ሾው እየገባ አንዳንድ አስተያየቶችን መስጠት ይጀምራል። መንሱር ሀብታም ነው ለምን ቲክቶክ ላይ ወጥቶ እንደዚህ ይላል? ሌሎች ሰዎች እኮ እየቆጨቁኝ ነው በውስጥ። አንተ ግን በግልጽ ነው የነገርከኝ። ከጂጂኪያ ጋር ቁጭ ብለ ጌም ስትጫወት ለእኔ ማለት ነው አንተን አከብረሃለሁ፣ እሷን አላከብራትም። ከነ ዮኒ ማኛ ጋር ከነ ጂጂኪያ ጋር ከነ ምናምን ጋር ቁጭ ብለ ጌም ስትጫወት ያመኛል። ከዚህ አልፎም ሌሎች ሰዎች ስለ ዮኒ የተናገሩትን ዲዩት በማድረግ የከረረው የግንኙነታቸው ገመድ እንዲበጠስ ያደርገዋል። ታዋቂ ግለሰቦችን መሳደብ ጊዜ ያለፈበት ነው ከብሎ ያቆመ መስሎ የነበር ዮኒ ማኛ የሚባል ሰው መንሱር ጀማልን የመጨረሻ የማስጠንቀቂያ ነው ሲለው ነበር። ማን ነህ አንተ የምታስጠነቅቀው? እቺን ቪዲዮ ለመንሱር አድርሱልኝ፣ ትንሽ ነው የምላት እኔ። መጀመሪያ ሹክሹክታ ላይ ገብታችሁ ማየት ትችላላችሁ የሱን ጉድ፣ ወይም ደሩዘ ሀረሩ ላይ ገብታችሁ ማየት ትችላላችሁ። እነሱ ያልጠቀሱት ሁለት ነገሮች አሉ። እኔ የምነግራችሁ ለአንድ ሰገጤ ፍየል ጠባቂን ያሰደበኝ እዛ ዱዌት አድርጎታል። ዮኒ ማኛ የምትታወቀው በስድብ ነው ምናምን ምናምን ብሏል። አንተ ደግሞ የምትታወቀው ኡጋንዳ ላይ አንደሬጅ ሴት ደፍረህ ነው ከኡጋንዳ በ24 ሰዓት ውስጥ እንድትወጣ የተደረግከው። ጉድህን ነው የምነግርልህ። በ24 ሰዓት ውስጥ ከኡጋንዳ እግዚአብሔር መሰከረ እንዲወጣ የተደረገው በ24 ሰዓት ውስጥ አንደሬጅ ማለት ያልደረሰች ልጅ ደፍሮ በ24 ሰዓት ውስጥ ነው ከኡጋንዳ ያባረሩት። ኢዮዳብ በበኩሉ አይዞህ ስልጣን ሲይዝ አጋርሃለሁ እያለ መንሱርን እያባበለው ይገኛል። መንሱር ጀማል የኢትዮጵያዊ ሚሊዮነሩ የኢትዮጵያ ጉቺ ለባሹ ወጣቶችን የሚረዳ ተማሪዎችን ስልክ የሚሞላ ድሃዎችን የሚረዳ አንድ ምርጥ ወጣት ኢትዮጵያ ውስጥ ያለ ነው። መንሱር ጀማል ግን በቲክቶክ ዘመናዊ ልመና መሳተፉ ቅር ብሎኛል። ዘመናዊ ልመና ደግሞ በቲክቶክ ገንዘብ ስጡን እያሉ ሳንቲም መለቃቀምና ጌም እየተጫወትን ነው ብሎ የሚያደርጉት ነገር ጥሩ አይደለም። ምክንያቱም እንዳልኳችሁ ማለት ነው እኔ ጠቅላይ ሚኒስትር በመሆንበት ጊዜ መንሱር ጀማል የኢትዮጵያ ፕሬዝዳንት እንደማደርገው ተናግሬያለሁ። እና የኢትዮጵያ ፕሬዝዳንት የሚሆን ከሆነ ከአሁኑ ጀምሮ ረዘሜው መስተካከል አለበት። ዮኒ ማኛ ከዚህ ቀደም ብዙ አወዛጋቢ ነገሮችን ተናግሮ ቢያውቅም ሰው ብዙ ቂም አይዝበትም። እንደውም ብዙዎች ድፍረት ስላለው የምንፈልገውን የአንጀታችንን ይናገረልናል ብለው ያደንቁታል። መንሱርንም በበኩሉ ከወጣቶች ጋር በሚያከናውናቸው ተግባራት፣ የበጎ ስራዎችና ከኢዮዳብና ዮኒ በተለየ ደግሞ አስተማሪ መልእክቶችን በቲክቶክ በማጋራቱ ተወዳጅነትን አትርፏል። ሰላም መንሱር፣ ያው እንደሚታወቀው እዛው አሁን የምታዩት ቪዲዮ ከ25 ሰው በላይ 25 ሴት ተማሪዎቻችን አቅም ስለሌላቸው የዩኒቨርሲቲያቸውን ወይ የግራጁዌሽናቸውን ቀን የባህል ልብስ ለብሰው አእምሮ ደምቆ እንዲወጡ የ5000 ብር ሽልማት ተበርክቶ። ብዙዎች የማያውቁት ኢዮዳብን ነው። ከሚናገረው መረዳት እንደሚቻለው ጎንደር ተወልዶ ማደጉንና በርከት ላሉ ዓመታት አሜሪካ ውስጥ እንዳሳለፈ እንዲሁም ኢትዮጵያ ውስጥ ያለውን የዘር ክፍፍል አጥብቆ እንደሚቃወም ነው። ትልቁ ልጅሽ ምንድን ነው የሚሰራው? ጉቺ ይባላል። አንበሳው ጉቺ፣ አንበሳው ጉቺ፣ አንበሳው ጉቺ። ጉቺ ውሳ እንዴት ነው? ሰላም። በብዙ ችግር እንዲሁም በሱስ ውስጥ ማሳለፉን የሚናገረው ኢዮዳብ አንድ በጫማ መደርደሪያ የተሞላ ክፍል ውስጥ ሆኖ ልብሴን ቀይሬ ላሳያችሁ ሲል አይተነዋል። እኔ እዚህ ጋር አሁን ማለት ነው ልብሴን ብቀያይር የብራንድ ይሰለቻችኋል፣ ትሮዋፕ ታረጋላችሁ። አሁን ብቀያይር ማለት ነው ቀኑ ሙሉ ስቀይር ነው ሙሉ እዚህ ቀኑ ሙሉ ጫማዎችን ልብሶችን ብቀያይር ግን ታስናት ፖይንት
ፖይንቱ ስለ ጫማ ስለምና መልካም ነው ኩበል ደድርልህ ኩበት ደድርላችሁ ድንጋል ደድርላችሁ ወይ ቄሮች እንዳትናደዱብኝ ድንጋል ደድር እንዴ ድንጋዚ ጋር ደድርላችሁ ሌላ ጊዜ በጀብሎ ሳጥን ሙሉ ሰዓትና ጌጣጌጥ ይዞ እንቁልልጭ ያለ ታዘበናል ከዚህ ውጪ ቲክቶክ ላይ ላይቭ ገንዘብ የሚሰሩ ወጣቶችንና ዩቲዩበሮችን በስድብ ሲያጥረገርግ ይውላል ምድረ ዩቲዩብ ጥረተኛ የነበረው በሙሉ ዛሬ ቲክቶክ ላይ ቁጭ ብሎ ሲለምን ቲክቶክ ላይ ቁጭ ብሎ ሼር አርግ ዳቦ ታፓርክ አበባ ስጥ ኮፍያ ስጥ አንበሳ አንበሳ ለቀቀብን አንበሳ ለቀቀብን የእዮዳብን ቪዲዮዎች ያዩ ሰዎች የተለያዩ ምላሾችን ሰጥተውታል ምድረ ቲክቶክ ለማን የቻይና ጉቺ ሸርት አድርገ ሳክስን ተነፋለ እኔ ሳክስ አይደለም የምነፋው ማን ነገ እዝ ዳ ሆ ኦርኬስትራ እዝ ዳ ሆ ኦርኬስትራ እሺ ባለ ኩሱሲ ልክ እንደ ቢምቢ አየር ላይ ነው ያለው ስለዚህ የሚያስፈልገው ላንተ ይሄ ሳይሆን ይሄኛው ነው ስለ ጉዳዩ ቪዲዮ ባይሰራም አንድ ወዳጄ እንዲህ ብሎኛል የዮዳብን ቪዲዮ ሳይ ይጨንቀኛል ምክንያቱም ሁሌ የጫማ መደርደሪያ ያለበት ጋራጅ ምናልባትም ቤዝመንት ውስጥ ቆልፈውበት የሚሄዱ ይመስለኛል እንደውም ባይገርምህ የሱን ቪዲዮዎች ሳይ የሱን መታፈን በማሰብ መስኮቴን ከፍቼ ነው ቪዲዮንም ማየው አልፎ አልፎ ውጪ ባልኮኒ ላይ ሆኖ የሚለቃቸውን ቪዲዮዎች ካስተዋልክ ውጪው እንደናፈቀው ያስታውቃል ብሎኛል አው በጣም የሚገርም ነገር እኮ ነው በእናታችሁ ከእናንተ ጋር ነው ስጨው ከእናንተ ጋር ስለፈልፍ ባለቤቴ ምን ይመስለ ያበደ ምግብ ሰርታ ዛሬ ለሜሞሪያል ዴይ ማለት ነው ውጪ ባልኮኒ ጋር እንዝናና ብለ ይሰራችሁ ግንውና የእዮዳብ ሐሳቦች ወይ እንደ መንሱር አስተማሪና በጎ ድርጊቶች አይደሉ አለዚያም እንደ ዮኒ ማኛ ዘና የሚያደርጉ አይደሉ አንዳንዴ መዳኒቱን ሲወስድ ከሚሰራቸው ቁም ነገሮች በስተቀር ጩኸትና የልጅ ብሽሽቅ አይነቶች ናቸው ሲል አስተያየቱን ቋጭቷል እኛም እንደታዘብነው ሶስቱም ግለሰቦች የተለያዩና አንዱ ከአንዱ ጋር መከባበር እንጂ መጣመር እንደማይችሉ ነው ለዚህም ማሳያ መንሱር እንኳን ስድብና ጠንከር ያለ ንግግር አለመቻሉ ከዮኒ ጋር መጣመርም መጣላትም አያዋጣው በርቁ ተከባብሮ መስራት ግን ይቻላል እንዲሁም መንሱር ሃይማኖተኛና ስርዓት ያለው መሆኑ ሃይማኖትና ዘራ ያስፈልግም ከሚለው እዮዳብ ጋርም ሊያስማማው የሚችል አይመስለንም ቢሄር የለኝም ሃይማኖት የለኝም ቢሄር የለኝም ሃይማኖት የለኝም ይያላችሁ ወጣችሁ ይሄን ቢሄርተኛና ሃይማኖተኛ ዝምናሰኘው ይሄን ጽንፈኛ ቢሄርተኛና ሃይማኖተኛው ዝምናሰኘው እንዲያውም እዮዳብ የኢሉሚናቲ አባል ነኝ ይያለ በግልጽ እየተናገረ መሆኑ ይሄ ደግሞ ይበልጥ የሚያጣጣማቸው አይሆንም ሃይማኖት ያለው ሰው ሰው አይበድልም ቢያንስ ቢያንስ እናትን ታከብራለህ አባትን ታከብራለህ አገርን ታከብራለህ በእስልምና ሸሪዓ አስተምሮ ደግሞ ሃይማኖት ዮኒና ዮዳብ ደግሞ ሲሰዳደቡ ቢውሉ ለአድማጭ ተመልካች ስድብ ከመስተማር በቀር ምንም የሚፈይደው ነገር የለምና ቢቆም መልካም ነው እንላለን ነገር ግን ሶስቱም ከተራብሽሽቅ ወጥተው እናስብለታለን ለሚሉት ወጣት ጠቃሚ የሆኑ ነገሮችን ቢሰሩ መልካም መሆኑን እየገለጸን ምናልባት ከተጠቀመ የፓስተር ቸሪን ምክር እየጋበዝን ቻናላችንን ሰብስክራይብ ቪዲዮአችንን ላይክ እንድታደርጉ በማስተዋወስ ተሰናበትን ከእግዚአብሔር ጋር ያበላሻችሁትን ወንድሞቻችሁን ገላችሁ አታገኙት እግዚአብሔር ያልሰጣችሁን ወንድሞቻችሁን ገፋችሁ አትወስዱት እግዚአብሔር ያልሰጣችሁን ፌቨር ገላችሁ የራሳችሁ ማረግ አትችሉ ሰው አጥፍታችሁ መውሰድ አትችሉ አትጠራጠሩ አትወስዱት ይመስላችኋል ለጊዜ ነቀምታችሁ ነጥቃችሁ እንደናቦቴ እርሻው ወሰዱበት ግን መቆም አልቻሉም ደማቸው ውሻላሰ አትቆሙበትም ሀገሩ አያኖራችሁ ነፍጹ ባይዋች ክግልሌ ምናምን አያኖራችሁ እቺ አየር ይሄ ሰማይ ይሄ ምድር አያኖራችሁ እመኑኝ ባለቤቱ እግዚአብሔር ነው የሚያወራላችሁ